ያንድነትና ነትና ወንድማማችነት አርማ በሚል መሪ ሐሳብ በወረፊንፊኔና ሆራር ሰዴ ለሚከበረው የኢሬቻ በዓል የተደረጉ የቅድመ ዝግጅት ስራዎችን አስመልክቶ የኦሮሚያ ኮሚኒኬሽን ቢሮ መግለጫ ሰጥቷል። መግለጫውን የሰጡት የቢሮ ኃላፊ አቶ ኃይሉ አዱኛም እሬቻ የኦሮሞ ሕዝብ ለፈጣሪው ምስጋናውን የሚያቀርብበት የሰላምና የእርቅ በዓል መሆኑን ገልጸው በዓሉ የአንድነትና የወንድማማችነት ምልክት ነውም ብለዋል። እሬቻ የአንድነትና የወንድማማችነት አርማ በሚል መሪ ቃል ነው የሚከበረው። እሬቻ የኦሮሞ ህዝብ ፈጣሪውን የሚያመሰግንበት፣ እሬቻን ሲያከብር ጥላቻን በፍቅር ቂምና ቁርሾን በይቅርታና እርቅ በመሻር አንድነቱንና ወንድማማችነቱን የሚያጸናበት፣ ለወደፊቱ ደግሞ ብሩህ ተስፋውን የሚያልምበት ነው። ያለምንም የሃይማኖትና የፖለቲካ አመለካከት ልዩነት በአንድነት የሚከበር ነው። የኢሬቻ በዓል አከባበር እያደገና እያማረ ከመምጣቱ ባለፈም የንግድና የቱሪዝም መስህብ እየሆነ መጥቷል ብለዋል ኃላፊው። ይህም የበዓሉን እሴቶች ይበልጥ ለማጉላት አመች ሁኔታ መፍጠሩንም አቶ ኃይሉ አዱኛ ተናግረዋል። በርካታ ተሳታፊዎች የሚታደሙበት ይህ በዓል የሰመረ እንዲሆን ቅድመ ዝግጅቶች ተጠናቀዋል ሲሉም ተናግረዋል። የኦሮሞ ባህል ደምቆ የሚታይበት ከቅርብ ጊዜ ወዲህ ደግሞ የሀገራችን የቱሪዝም መዳረሻው እየሆነ እየጎለበተ የሀገር ውስጥ ቱሪዝምን የውጭ ሀገር ቱሪዝምም እያጎለበተ የሚገኝ በዓል ነው። የክልላችን የአዲስ አበባና የፌዴራል የጸጥታ አካላት በሰላም እንዲከበር አስፈላጊውን ዝግጅት አጠናቋል። በጎ ፈቃደኛ ወጣቶች ከጸጥታ አካላት ጋር በመሆን በዓሉ በሰላም እንዲከበር ለማስቻል ህዝቡን ለማስተባበር ለመርዳት ዝግጅታቸውን ጨርሷል። የፊንፊኔ የሸገርና የቢሾፍቱ ከተማ ነዋሪዎች እንግዶቻቸውን ለመቀበል በሀገራችን ባህል እንግዶቻቸውን ለመቀበል ዝግጅት አጠናቋል። ለበዓሉ ድምቀትና ሰላማዊነት አባገዳዎች ያስቀመጡትን አቅጣጫና ሴቱን በጠበቀ መልኩ መከበር እንደሚገባው ያነሱት አቶ ኃይሉ አዱኛም ታዳሚው የየትኛውንም አካል ፍላጎት የሚያንጸባርቁ ምልክቶች ይዞ መገኘት እንደሌለበትም አሳስበዋል። እሴቱን ጠብቆ እንዲከበር ሰላማዊነቱ እንዲረጋገጥ ማንኛውም የፖለቲካ ፓርቲ አርማ ይዞ ወደ ኢሬቻ መምጣት ከባህሉ ከእሴቱ ጋር የሚጻረር ስለሆነ ሁሉም የአባገዳ ባንዲራ በመያዝ በባህላዊ አልባሳት በመጌጥ አባገዳዎች ባስቀመጡት መሰረት ብቻ የሚከበር መሆኑ ከዛ ውጭ የማንኛውም የፖለቲካ ፓርቲ አርማ የገዢውን ፓርቲም ሆነ የማንኛውም የፖለቲካ አርማ ይዞ ወደ ኢሬቻ መምጣት ባህሉን የሚጻረር እሴቱን የሚሸረሽር ስለሆነ ሁሉም ከዚህ እንዲታቀብ ለማሳሰብ እንወዳለን። የኢሬቻ በዓል የዓለም ትልቁ ፌስቲቫልና በሚሊዮኖች የሚቆጠሩ ሕዝቦች የሚሳተፉበት እንደመሆኑም የበዓሉ ተሳታፊዎች በሰላም ወጥቶ እንዲገቡና በዓሉ ያለ አንዳች የጸጥታ ችግር እንዲከበር ሁሉም የበኩሉን ድርሻ እንዲወጡም ተመላክቷል።